እንደምን አላችሁ የኢትዮ ኢንፎ ሚዲያ ተከታታዮች በእያላችሁ በሰላምታችን ይድረሳችሁ የመአዛ ካሳ ቤተሰቦች ፍትህ እየጠበቁ መሆኑ ተሰምቷል ጥር 2 ቀን 2011 ዓመተ ምህረት በስራ ባልደረባዋ በሰለተ ወቅታ ከሁለት ወራት በኋላ መጋቢት 5 ህይወቷ ያለፈው የመአዛ ካሳ ገብረመድን ጉዳይ የበርካቶች መነጋገሪያ ከሆነ ሰነባብቷል። በተለይ መአዛ ላይ ጥቃት በማድረስ ተጠርጥሮ በፖሊስ ቁጥጥር ስር የነበረው ግለሰብ ማምለጡን ተከትሎ ብዙዎች የህግ አስፈጻሚ አካል ላይ ጥያቄ ያነሱ ይገኛሉ። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ተጠርጣሪው አመለጠው እንዲጠብቀው ተመደቦ በነበረው ፖሊስ ቸልተኝነት ከሆነ ምርመራ እንደሚደረግ ተናግረው እንደነበር ይታወሳል። ተጠርጣሪው በአንድ ፖሊስ አጃቢነት ለህክምና ከእስር ቤት ወጥቶ ካመለጠ ሳምንት ተቆጥሯል። ተጠርጣሪውን እንዲጠብቅ ተመደቦ የነበረው ፖሊስ ለምርመራ በቁጥጥር ስር ውሎ የነበረ ቢሆንም በዋስ ከእስር ቤት ከወጣ በኋላ ድጋሚ ተሰውሯል። ይሄ ፖሊስ ማለት ነው። ለመሆኑ የመአዛ ቤተሰብ አሁን ምን ሁኔታ ላይ ይገኛሉ? የተጠርጣሪው መጥፋትና አጅቦ የነበረው ፖሊስ መሰወር ያጫረው ጥያቄስ ካለ የሚል ተጠይቀው ነበር። በ30 አመቷ ከዚህ ዓለም በሞት የተለየችው መአዛ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01 ውስጥ በፋይናንስ ኃላፊነት የተቀጠረችው ሐምሌ 1 2010 ዓመተ ምህረት እንደነበር ታላቅ እህቷ ውዴ ካሳ ተናገራለች። እህቷ እንደምትናገረው መአዛ ከተቀጠረች በኋላ ለተወሰኑ ሳምንታት ስልጠና ላይ ነበረች። ታህሳስ 2011 ላይ የጤና እክል ገጥሟት የነበረ ቢሆንም መስሪያ ቤት ውስጥ ስራ በስቷል ተብላ ጥር ላይ ከእረፍ ተመልሳ ግማሽ ቀን እንድትሰራ ይደረጋል። የውዴ ቤት ለመአዛ መስሪያ ቤት ቅርብ ስለሆነ አልፎ አልፎ ምሳ አብረው ይበላሉ። መአዛ ላይ ጥቃት በማድረስ የተጠረጠረው የስራ ባልደረባዋ ምሳ ሲበሉም ሆነ ሻይ ሲጠጡ አልፎ አልፎ ከእነርሱ ጋር እንደሚሆን ውዴ ታስታውሳለች። አብረው ብዙ ጊዜ ባይሰሩም ስለሷ ያጠና ነበር። በአይነ ቁራኛ ይከታተላት ነበር። በአንድ ወቅት አሟት ስትተኛ ቤቷን አጠይቆ ጠይቋትም ነበር። የምትለው ውዴ በመአዛና በግለሰቡ መካከር ከስራ ባልደረባነት ያለፈ ግንኙነት እንደሌለ ገልጻ በሱ ልብ ያለውን ግን አላውቅም ትላለች። መአዛ ጥቃቱ የደረሰባት ጥር 2 ቀን 2011 ዓመተ ምህረት ነበር። መአዛ በህይወት ሳለች ለፖሊስ የሰጠችውን ቃል አጣክሳ ውዴ እንደምትለው ግለሰቡ ጥር 2 ሁሉም ነገር ያበቃል ሲል ይዘት ነበር። ውዴ እንደምትለው በበዓል ማግስት የመስራ ቤት ባልደረቦቿ ጋር ያውዳመት ዳቦ እየበሉ የታሸገ ውሃ ይጠጡ ነበር። ከረፋዱ 5 ሰዓት አካባቢ የመአዛ ጓደኞች ከቢሮ ወጥተው እሷም ከመትከተላቸው ይጠብቋት ነበር። መአዛ መስራ ቤቷ ውስጥ ወንበሯ ላይ ተቀምጣ ሳለች የሆነውን ውዴ ተናገራለች። ስሟን ጠርቶ ዞር ስትል ቀኝ ጡቷ ስር በቢላ ወጋት። ጨጓራዋ ተቀደደ። ቢላውን አማስሎ ሲያወጣው አንጀቷ ተበጣጠሰ። እንደምንም አምልጣ ወደ ኮሪደር ስትሄድ ተከትሏት በተደጋጋሚ ወጋት ነበር። ሰዎች እየተጫጫሁ ለማስቆም ይሞክሩ ነበር። ኋላ ላይ አስጥለዋት ወደ አለርት ሆስፒታል ወሰዷት። የመአዛ ደም ኦ ኔጌቲቭ ስለሆነ ደም ለማግኘት አስቸጋሪ ነበር። ምሽት 1 ሰዓት ድረስ ቀዶ ጥገና ማድረግ አልተቻለም ነበር። ሐኪሞች ለመአዛ ቤተሰቦች እንደነገሯቸው ጨጓራዋ ውስጥ የነበረው አሲድ ወደ ሰውነቷ ፈሶ ነበር። ከሳምንት በኋላ ወተት ስትጠጣ ስለወጣ ጥር 8 ሁለተኛ ቀዶ ጥገና ተደረገላት። አንጀቷ ስለተጎዳ የመትረፍ ዕድል የላትም ቢባልም ከጊዜ ወደ ጊዜ ለውጥ እያሳየች ነበር። ለሁለት ወር ከ15 ቀን ሆስፒታል ተኝታለች። ተጠርጣሪው ጥቃቱን ባደረሰበት ዕለት ማለትም ጥር 2 ጎተራ ወረዳ 7ኛ ፖሊስ መምሪያ በቁጥጥር ስር እንዲውል ተደረገ። በወቅቱ ፍርድ ቤት ሲቀርብ ፖሊስ ምርመራውን አለመጨረሱን እንደተናገረ ውዴ ትገልጻለች። ውዴና የተቀረው ቤተሰብ የመአዛን ህይወት ለመታደግ በሚያደርጉት ሩጫ ታይዘው የነበረ ቢሆንም የካቲት 4 ፍርድ ቤት ሄደው ስለጉዳዩ ጠይቀዋል።
ስንሄድ ችሎት አልተሰየመም ተብለን ነበር። የሚከሰሰው ነፍስ በማጥፋት ሙከራ ወይስ በአካል ማጉደል ወንጀል የሚለው አልተለየም ነበር። በዚህ ወቅት ግለሰቡ ህክምና እንደሚፈልግ ለፍርድ ቤት አሳውቆ ፍርድ ቤት ፈቀደለት። አንድ ጠባቂ ፖሊስ ጋር ወደ ሆስፒታል ሄዶ ሳለ እንደጠፋ የተገለጸው በዚህ ጊዜ ነበር። ሆኖም ማምለጡ ለማዓዛ ቤተሰቦች አለመን ነገሩን ውዴት እናገራለች። ማዓዛ ሆስፒታል ሳለች የግለሰቡ ቤተሰቦች ማዓዛ የምትገኝበት ሆስፒታል ድረስ በመሄድ ለማግባባት ጥረት ያደርጉ እንደነበር ውዴት እናገራለች። የተጠርጣሪው ቤተሰቦችም ውዴን ከተጠርጣሪው ጋር በስልክ በማገናኘት አሁን ተሽሏታል ብለሽ መስክሪልኝ እሷን እኛ እናሳክምልሻለን ማለቱን ውዴት እናገራለች። ጥቃቱ ሳይንስ ለማግባባት በተደረገው ጥረት እጅግ የተበሳጨችው ውዴ ቤተሰቦቹ ወደ ሆስፒታል መምጣታቸው ስጋቱስ ከቷት እንደነበር ትገልጻለች። ማዓዛ የጤናዋ ሁኔታ ከጊዜ ወደ ጊዜ እየተሻሻለ ሰዎች ለመጠየቅ ሲደውሉላትም ቤት መጣቹ ታዩኛላችሁ ትል እንደነበር እህቷ ትናገራለች። ውዴ እንደምትለው ማዓዛ ከተኛችበት ክፍል በዊልቸር ይዟት ይወጡ ነበር። ሐኪሞችም ለውጥ ማሳየቷን አረጋግጠውላቸው ነበር። ሆኖም ከመሞቷ ከጥቂት ቀናት በፊት መሸበር መጮህ ጀመረች። እማዬ ያለች ትጮህ ነበር። ጥቃቱን ያደረሰባት ሰው እንደታሰረ በታውቅም በህልሟ ይታሰር ያለች ትጮህ ነበር። ተፈራ ነበር፣ ትጨነቅ ነበር። ብቻዋን መሆን አትፈልግም ነበር በማለት ውዴ የህቷን ህይወት ከመአለፉ በፊት የነበራትን ሁኔታ ታስረዳለች። ሐኪሞች ከጥቃት በኋላ ፖስት ትራውማ የሚፈጠር መረበሽ ነው እንዳሉ ውዴ ታስረዳለች። ሆኖም ከፍተኛ ማገገም አሳይታ የነበረችው እህቷ የተፈጠረባት ጭንቀትና ያገኘችው የህክምና ማብራሪያ አብሮ የሚሄድ ሆኖ አላገኘችው። ማዓዛ ያረፈችው መጋቢት 15 ቀን ጧት ላይ ነበር። መጋቢት 16 ከተቀበረች በኋላ ግለሰቡ ከፖሊስ ቁጥጥር ማምለጡን ቤተሰቡ መስማቱን ውዴ ትናገራለች። ለሽፋን አፍቅሪያታለሁ ማለቱን ሰምተናል። ባለትዳርና የልጆች አባት ነው። እጁ ላይ ካቴና ያለ ሰው ያመልጣል ብለን አልጠረጠርንም። አሁን ለራሳችንም ህይወት ሰክተናል። ማንን ማመን እንዳለብን የት መሄድ እንዳለብን አናውቅም። አሮጊትና ህፃናት ይዘን ግራ ተጋብተናል። ምስቅልቅላችን ወጥቷል። ለፖሊስ ስልክ እየደወሉ ተይዟል ወይ ብሎ ከመጠየቅ ባለፈ ምንም ማድረግ እንዳልቻሉ ውዴ በሐዘን ተውጣ ትገልጻለች። ማዓዛ የሁለት ልጆች እናት ነበረች። ሁለት ልጆችም ታሳድግ ነበር። የመጀመሪያ ልጇ 7 አመቷ ሲሆን ሁለተኛ ልጇ ደግሞ 3 አመት ሞልቷታል። ልጇ ጧት የእናቷ ፎቶ ስር ሻማ አብርታ ለእናቴ እየጸለይኩ ነው ትላለች። ጥቁር ለብሳ የእናቴን ሐዘን ልውጣ ትላለች። ማዓዛ የተቀበረችበት ቤተ ክርስቲያን እየሄደች ብዙ ጊዜ የሰፈር ሰው መልሰዋታል። ትንሹ ልጇ ሆስፒታል ያለች ስለሚመስለው ማዓዛ ጋር እንሂድ ይላል። ውዴ ይሄን የምትናገረው እንባ እየተናነቃት ነው። ማዓዛ እናታቸውን ጧሪ ቤተሰቡን ሰብሳቢ እንደነበረች ትናገራለች። ማዓዛ የፊታችን ክረምት ላይ ከሪፍት ቫሊ ኮሌጅ ተመረቀ ነበር። ማዓዛ ህክምና ላይ ሳለችና ከሞተች በኋላም ቤተሰቡን በማገዝና ጉዳዩ ትኩረት እንዲቸረው በማህበራዊ ሚዲያ ላይ በመጻፍ ሲተባበሩ ከነበሩ በጎ ፈቃደኞች አንዷ ሜሮን ጸጋዬ ናት። የተጠርጣሪው ማምለጥ እንዳለ ሆኖ የፖሊሱ መሰወርና የማዓዛ ቤተሰብ ጉዳዩን እንዳያውቁ ደረጉ ተደማምሮ በሴቶች ላይ ጥቃት ሲደርስ ህግ አስፈጻሚ አካልን ማመን ይቻላልን የሚል ጥያቄ እንድታነሳ አድርጓታል። ጥቃት አድርሶ የተያዘ ሰው የሚያዝበት መንገድ ብቻ ሳይሆን አንዲት ሴት ጥቃት ደርሶባት ወይም ስጋት አድሮባት ለፖሊስ ለመጠቆም ወደ ህግ ቦታ ስትሄድ ያለው አቀባበል ሴቶች በስርዓቱ ላይ ያላቸውን እምነት እንዲሸረሸር ያደርጋል ትላለች። ምርመራው ሲደረግ የተጠቃችን ሴት መልሶ ማጥቃት የሚመስል ንግግር ይደረጋል። ከዛም በላይ በነፍስ ግድያ የተጠረጠረ ግለሰብ ማምለጡ እንደቀላል ነገር ሲታይ እምነት ያሳጣል። አጥቂዎች የሚገባቸውን ያገኙ አይደለም ትላለች ሜሮን። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለቢቢሲ እንደተናገሩት ሁለቱን ተጠርጣሪዎች በቁጥጥር ስር ለማዋል አስፈላጊውን መረጃ ያሰባሰቡ ሲሆን የደረሱበትን ደረጃ በቅርቡ ለህዝብ ይፋ እንደሚያደርጉ ተናግረዋል።
ፖሊስ ከሴቶች ጥቃት ጋር የተያያዙ ጉዳዮችን ስለሚይዝበት መንገድ ስለሚነሳው ቅሬታ ኮማንደሩ ሲመለሱ አንድ ፖሊስ ማምለጡ ሁሉም ፖሊስ ላይ እምነት ሊያዛጣ አይገባም። በተፈጸመው ነገር ሁላችንም ማዝነናል። ከአንድ ጠንቃቃ ፖሊስ የሚጠበቅ አይደለም። በቁጥጥር ስር ከዋለ በኋላ ጥብቅ እርምጃ እንወስዳለን ሲሉ መልሰዋል። እና ይሄ ነው የነበረው የዘገባ። ስላዳመጣችሁን እናመሰግናለን። በእውነት የመአዛ ታሪክ እጅግ የሚያሳዝን ታሪክ ነው። ይሄንን ቪዲዮ ሼር አድርጉ። ይሄ የእሷ ጉዳይ እንደው የህግ እልባት እስኪያገኝ ድረስ ሰዎችም በቁጥጥር ስር እስኪወሉ ድረስ ለሚገባው የመንግስት አካል እስኪደርስ ድረስ ይሄ ጩኸት እናንተም በተቻላችሁ ሼር አድርጋችሁ ላይክ አድርጋችሁ ይሄንን ቪዲዮ እንድታጋሩን ጠይቃለን። ስለምታደምጡን እናመሰግናለን። ሰላም ሁኑ። EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።